welcome to ኩቼዛ. በጣም አሪፍ ጊዜ ነው የምናልፈው እዚህ ጊዮን ሆቴል. ብዙ አርቲስቶች አሉ፣ ብዙ ዘፋኞች የአበሻ እና ኢንተርናሽናል እና በቃ በጣም ቆንጆ ጊዜ ልናቀርባችሁ ነው። ዛሬ ትልቅ ፕሮግራም አለን። ያው ኩቼዛ አፍሪካን ትልቋን አፍሪካን ያማከለ ፕሮግራም ነው። ኩፓ እባላለሁ። I'm the MC, I'm the rapper, the musician ነኝ። ሁሉ ነገር ሰላም ሰላም። ዛሬ ኩቼዛ ጊዮን ሆቴል የተገናኘ ነው። ዛሬ በጣም አሪፍ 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 ቆይታ እናደርጋለን። አሪፍ ላይን አፖች አሉ፣ አሪፍ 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 አርቲስቶች አሉ። ሮፍናንን ጨምሮ እዚህ ጎን ቢሌት ነው የሚሆነው። እኔም ከእናንተ ጋር አለው። ስቴጅ ጎን ቢ ዘ ፋየር ነው የሚሆነው። በጣም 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 የሚገርም ይሆናል ብዬ አስባለሁ። ሁፐዱ ኦን ስቴጅ ጠብቁኝ። ሪስፔክት